ሰላም ሰላም ውድ የቲጂ ቴክ ፋሚሊ ቻናል ቤተሰቦች እንዴት ናችሁ? በዛሬ ቪዲዮ ስለ ኮምፒውተር ሳይንስ እና ስለ ሶፍትዌር ኢንጂነሪንግ ሙሉ ማብራሪያውን እናያለን። 12 ተመተመረን 12ኛም ተፈተነን ውጤትን ካመጣን በኋላ ብዙዎቻችን ፊልድ ሲመርጥ እንቸገራለን። ከዛም የቴክኖሎጂ ፊልድ ቢመርጥ ይሻላል እንልና በኢንጂነሪንግ እንደ ቴክኖሎጂ ዘርፍ ላይ እንገባለን። ከዛም ከኮምፒውተር ሳይንስ እና ከሶፍትዌር ኢንጂነሪንግ የትኛው ይሻላል ብለን እንቸገራለን። በዛሬ ቪዲዮ ይሄንን ችግር ለመፍታት ካች ብለናል። ቪዲዮን እስከመጨረሻ ተከታተሉ። ለቻናሌ አዲስ የሆናችሁ ሰብስክራይብ በማድረግ የደውል ምልክቱን ኦል አድርጉ እያልን ወደ ዛሬው ቪዲዮ እንሄዳለን። ስለ ኮምፒውተር ሳይንስ እና ስለ ሶፍትዌር ኢንጂነሪንግ አንደኛ ኮምፒውተር ሳይንስ። ኮምፒውተር ሳይንስ ኮምፒውተር እንዴት እንደሚሰራ የሚያጠና የትምህርት ዘርፍ ሲሆን በቲዮሬቲካልና በማቴማቲካል እይታ አንጻር ያያል። በኮምፒውተር ሳይንስ ሞር ፎከስ ተደርጎ የሚሰጣቸው ኮምፒውተር ቲዮሪ፣ አፕሊኬሽን፣ ኮምፒውተር አርክቴክቸር፣ ሞባይል አፕ ዴቨሎፕመንት፣ ዌብሳይት ዴቨሎፕመንት፣ ዳታ ስትራክቸር፣ አርቲፊሻል ኢንተለጀንስ ኤንድ ማቺን ለርኒንግ፣ ፕሮግራሚንግ ላንጉጅስ፣ ዳታቤዝ ማኔጅመንት፣ ዳታ ስትራክቸር እንደ አልጎሪዝም፣ ኢንፎርሜሽን ሴኩሪቲ እና ሌሎችም ናቸው። ማን ኮምፒውተር ሳይንስን ቢማር ውጤታማ ይሆናል? ይሄ ነገር ዲፔንድ የሚሆነው አንድ ሰው ለመማር ባለው ኢንተረስቱ መጠን ሲሆን፣ ማቴማቲክስ እና የሎጂክ ኮንሰፕት ያለው ሰው ቢሆን ይመረጣል። አንድ ሰው ኮምፒውተር ሳይንስን ተምሮ ከጨረሰ ምን ሊሰራ ይችላል ወይም በምን ሊቀጠር ይችላል? ሶፍትዌር ዲቨሎፐር፣ ኮምፒውተር ሲስተም አናላይዝ፣ ኔትወርክ ሲስተም አድሚኒስትሬተር፣ ዳታቤዝ አድሚኒስትሬተር፣ ዌብ ዲቨሎፐር፣ ሴኩሪቲ አናላይዝ ሆኖ ሊሰራ ይችላል። ነገር ግን እነዚህን አሁን የጠቀስናቸውን ተቀጥሮ ቢሰራም ከዛ በተጨማሪ በቤቱ ሆኖ መስራት የሚችላቸው ብዙ ስራዎች አሉ። ለምሳሌ የአንድ ድርጅት ዌብሳይት በቤቱ ሆኖ በኦንላይን መስራት ይችላል። ለአንድ ድርጅት ወይም ለመንግስት አፕሊኬሽን ሰርቶ ብር መቀበል ይችላል እና በኦንላይን ግራፊክስ ዲዛይኒንግ እና ሌሎችንም መስራት ይችላል። አሁን አብዛኛው ኮምፒውተር ሳይንስ የተማሩ ሰዎች የመንግስትን ቅጥር እምቢ ብለው በራሳቸው የተለያዩ የኦንላይን ስራዎችን ይሰራሉ። ስለዚህም ነው በዚህ ጊዜ ኮምፒውተር ሳይንስ ተማሪዎች ከውጤት ይልቅ በስኪል ላይ ፎከስ አድርጎ እንዲማሩ የሚመከረው። የኮምፒውተር ሳይንስ ተማሪዎች ደሞዛቸው፣ ለኮምፒውተር ሳይንስ ተማሪ ደሞዙ የሚወሰነው በእውቀትና በስኪል ላይ ነው። አንድ የኮምፒውተር ሳይንስ ተማሪ አሪፍ ስኪል ካለው እሱን የሚቀጥረው ድርጅት አሪፍ ገንዘብ ይከፍላል። በኢትዮጵያ ኮምፒውተር ሳይንስን የሚሰጡ አሪፍ ዩኒቨርሲቲዎች አንደኛ ባህር ዳር፣ ሁለተኛ አዲስ አበባ ዩኒቨርሲቲ፣ ሶስተኛ ጎንደር፣ አራተኛ ጅማ፣ አምስተኛ አዳማ፣ ስድስተኛ አዋሳ፣ ሰባተኛ ሐረማያ፣ ስምንተኛ ዲላ ዩኒቨርሲቲ ናቸው። ሁለተኛ የሶፍትዌር ኢንጂነሪንግ። የሶፍትዌር ኢንጂነሪንግ የሶፍትዌር አፕሊኬሽኖችን ዲዛይን፣ ዲቨሎፕመንት፣ ቴስቲንግ እና ሜንቴናንስን የሚመለከት የኮምፒውተር ሳይንስ ዘርፍ ነው። የሶፍትዌር ኢንጂነሪንግ በኢንጂነሪንግ ፊልድ ውስጥ ጥቅም ላይ የሚውሉ መተግበር ነው። እሱም ብዙውን ጊዜ ከፊዚካል ሲስቴሞች ጋር የሶፍትዌር ሲስቴሞችን ዲዛይን፣ ዲቨሎፕመንት እና ቴስቲንግ እና ማኔጅመንትን የሚመለከት ፊልድ ነው። የሶፍትዌር ኢንጂነሮች ለዋና ተጠቃሚዎች የሶፍትዌር መፍትሄዎችን ለመገንባት የኢንጂነሪንግ ፕሪንሲፕሎችን እና የፕሮግራሚንግ ቋንቋዎችን እውቀት ይተገብራሉ። በሶፍትዌር ኢንጂነሪንግ ዘርፍ የሚሰጡ ዋና ዋና ኮርሶች ኮምፒውተር ፕሮግራሚንግ፣ አልጎሪዝም፣ ዳታ ስትራክቸር፣ ሁማን ኮምፒውተር ኢንተራክሽን፣ ዌብ ዲቨሎፕመንት፣ ሶፍትዌር ፕሮጀክት ማኔጅመንት፣ አርክቴክቸር እንደ ኦፕሬቲንግ ሲስተም፣ ሴኩሪቲ እንደ ዩዘቢሊቲ፣ ሶሻል ሪስፖንሲቢሊቲ እና ሌሎችም። የስራ ሁኔታ አሁን ዓለማችን በሁሉም ዘርፍ ወደ ዲጂታላይዜሽን እየሄደች ስለሆነ ሶፍትዌር ኢንጂነሮችን በጣም ትፈልጋለች። በሀገራችንም ላይ ያሉ የሶፍትዌር ኢንጂነሮች ብዛት ጥቂት በመሆኗ ሶፍትዌር ኢንጂነሮችን በእጅጉ ትፈልጋለች። ስለዚህ አንድ የሶፍትዌር ኢንጂነሪንግ ስኪል ያለው ሰው ስራ ያጣል ማለት ዘበት ነው ቢል ውሸት አይሆንም። ደሞዝን ወይም ክፍያን በተመለከተ የአንድ የሶፍትዌር ኢንጂነር ደሞዝ የሚወሰነው እንደ ኮምፒውተር ሳይንስም በስኪሉ ነው። ስለዚህም ነው ተማሪዎች ከውጤት ይልቅ በስኪል ላይ ፎከስ አድርጎ እንደማ የሚመከረው። በኢትዮጵያ ሶፍትዌር ኢንጂነሪንግን በአሪፉ የሚሰጡ ዩኒቨርሲቲዎች አንደኛ አዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ፣ ሁለተኛ ሐረማያ ዩኒቨርሲቲ፣ ሶስተኛ ወልቂጤ ዩኒቨርሲቲ፣ አራተኛ ደብረ ብርሃን ዩኒቨርሲቲ፣ አምስተኛ ዋቸሞ ዩኒቨርሲቲ ናቸው። ውድ የቻናሌ ቤተሰቦች በዛሬ ቪዲዮ ለማየት የሞከርነው ስለ ኮምፒውተር ሳይንስና ስለ ሶፍትዌር ኢንጂነሪንግ ሲሆን ለቻናሌ አዲስ የሆናችሁ ሰብስክራይብ በማድረግ የደወል ምልክቱን ኦን ላይ አድርጉ እያለን ቀጣይ በአዲስ ቪዲዮ እስክንገናኝ ሰላም ሁኑ።